የብዙዎቻችን ጥያቄ በቴሌግራም ዋሌት ፒቱፒ ማርኬት ላይ እንዴት ቶን መግዛት እንችላለን የሚል ነው። በቴሌግራም ዋሌት ፒቱፒ ማርኬት ላይ አንድን አሴት ለመግዛትም ሆነ ለመሸጥ በመጀመሪያ የቴሌግራም ዋሌታችን ቬሪፋይ መሆን ይኖርበታል። ማለትም ኬዋይሲ መጨረስ ይኖርብናል። እንዴት የቴሌግራም ዋሌታችንን ቬሪፋይ ማድረግ እንደምንችል ከዚህ በፊት የሰራሁት ቪዲዮ አለ። ተምኔሉ ይሄን ይመስላል። እሱን እያያችሁ የቴሌግራም ዋሌታችሁን ቬሪፋይ ካላረጋችሁ ቬሪፋይ ማድረግ ትችላላችሁ። በቴሌግራም ዋሌት ፒቱፒ ማርኬት ላይ እንዴት ቶን በቀላሉ መግዛት እንደምንችል ቀላልና ግልጽ በሆነ መልኩ አሳያችኋለሁ። ከእናንተ የሚጠበቀው እንደተለመደው ይህን ቪዲዮ ላይክ አድርጋችሁ መጀመር ነው። ስለዚህ ምንም ጊዜ ሳናባክን በቀጥታ ወደ ቪዲዮ። በመጀመሪያ ወደ ቴሌግራም አካውንታችሁ ትገባላችሁ። ቀጥሎ ወደ ቴሌግራም ዋሌታችሁ ትገባላችሁ። የቴሌግራም ዋሌታችሁ ላይ ከገባችሁ በኋላ እዚህ ጋር ፒቱፒ ማርኬት የሚል አለ። ፒቱፒ ማርኬት የሚለውን ትነካላችሁ። ቀጥሎ ባይና ሴል የሚል አማራጭ ይመጣላችኋል። እንደዚህ ዛሬኛ ቶን እንዴት እንደምንገዛ ስለሆነ የምናየው ባይ የሚለውን ትነካላችሁ። ልክ ባይ የሚለውን ስትነኩ እንደዚህ አይነት ገጽ ይመጣላችኋል። ከዛ በፊት ግን ልትገዙት የፈለጋችሁትን ነገር እዚህ ጋር ነው የምትመርጡት። ከላይ ክሪፕቶ የሚል አለ እንደምታዩት። ክሪፕቶ የሚለውን ትነኩና መግዛት የፈለጋችሁትን ነገር ትመርጣላችሁ። ለምሳሌ እኛ ቶን ስለሆነ የምንገዛው ቶንን መረጥን። ልክ ቶን የሚለውን ስመርጥ እንደምታዩት ብዙ ቶን የሚሸጡ ሰዎች መጡልኝ። የተለያየ ገንዘብ አማራጭ አለ እንደምታዩት። ወደ ታች በወረዳችሁ ቁጥር ዋጋው እየጨመረ ይመጣል። ከመግዛታችሁ በፊት ግን በደንብ ማየት የሚገባችሁ ነገሮች አሉ። ለምሳሌ እንደምትመለከቱት ይሄ ሻጭ 920 ትሬድስ አድርጓል። 97% ስኬታማ ነው። እዚህ ጋር አቬሌብልና ያለው የቶን መጠን 1.839 ቶን ነው። ሊሚት ሲልና ሚኒመሙ 500 ብር ነው። ማክሲመሙ ደግሞ 1546 ብር ነው። ያ ማለት ይሄ ሻጭ ትንሹ የሚሸጠው ከ500 ብር ጀምሮ ነው ማለት ነው። ከፍተኛው የሚሸጠው ደግሞ 1546 ብር ነው። ሌላው ፔመንት ሜተዱ ነው። እንደምታዩት ቴሌብርና ሲቢኢ ነው። ስለዚህ ከመግዛታችሁ በፊት እነዚህን ሁሉ ነገሮች በደንብ ቼክ ታደርጋላችሁ ማለት ነው። ለምሳሌ እንምረጥና እየገዛን እንመልከት። እኔ ለምሳሌ ይሄንን መረጥኩ። እንደምታዩት 2705 ትሬድ አድርጓል። 99% ስኬታማ ነው። 5.159 ቶን አለው። ሚኒመም መግዛት የሚቻለው ከ800 ብር ጀምሮ ነው። ማክሲመሙ ደግሞ 4354 ብር ነው። ፔመንት ሜተዱ ደግሞ ቴሌብርና ሲቢኢ ነው። ስለዚህ ይሄንን መረጥኩኝ። ልክ ስትነኩት ወደ ውስጥ ያስገባችኋል። እንደዚህ አይነት ገጽ ነው ይመጣላችሁ። እዚህ ጋር ፔመንት ሜተዱ ቴሌብር ይላል። መጀመሪያ ላይ ሳይ ቴሌብርና ሲቢኢ ይላል። ስለዚህ ወደ ሲቢኢ መቀየር ከፈለግኩ እዚህ ጋር ነካ ሳረገው አማራጩን ያመጣልኛል። እኔ ግን የፈለግኩት ቴሌብር ስለሆነ ቴሌብር ላይ ተዋለው። ለምሳሌ ይሄ ነጋዴ ሚኒመም የሚሸጠው ከ800 ብር ጀምሮ ነው። ለምሳሌ 700 ብር ብዬ ባስገባ እንደምታዩት አይቀበልም። ምክንያቱም ሚኒመሙ ከ800 ብር ጀምሮ ነው። ከፍተኛው ደግሞ 4354 ብር ነው። 5000 ብር ባስገባም አይቀበልም ማለት ነው እንደምታዩት። ስለዚህ እናንተ የምትፈልጉትን የቶን መጠን በገንዘብ ታስገባላችሁ ማለት ነው። ለምሳሌ እኔ የ850 ብር ቶን ነው መግዛት የፈለግኩት። ልክ 850 ብርን ሳስገባለት እንደምታዩት ተቀብሎኛል። የ850 ብር ቶን 1.007 ነው። ከስር እንደዚህ ያሳያል እንደምትመለከቱት። ከዛ ወደታች ወረድ ብላችሁ አድ ዲቴይልስ የሚለውን ስትነኩ ደግሞ ተጨማሪ ነገር ልክ እንደዚህ ያመጣላችኋል። በመቀጠል ባይ የሚለውን ትነካላችሁ። ልክ ባይ የሚለውን ስትነኩ በዝርዝር ልክ እንደዚህ ያለውን ነገር ያመጣላችኋል። ሁሉንም ነገር አይታችሁ ከተስማማችሁ ክሪኤት ኦርደር የሚለውን ትነካላችሁ። ልክ ክሪኤት ኦርደር የሚለውን ስትነኩ እንደዚህ አይነት ገጽ ይመጣላችኋል። ስታተስ ይልና ዌይቲንግ ፎር ሴለር ኮንፊርሜሽን የሚል ነገር ያመጣላችኋል። ይሄ ማለት የሚሸጥላችሁ ሰው ግዢውን ከተስማማ ይቀበላችኋል ማለት ነው። ካልተስማማ ደግሞ አልተስማማውም ብሎ ይመልስባችኋል። ለምሳሌ እንደምትመለከቱት ተቀብሎኛል። እዚህ ጋር ሴለር አክሴፕትድ ዘ ኦርደር አለ። ስለዚህ እኔ የ850 ብር ቶን ልገዛው ኦርደር አቅርቤለት ነበር፣ ተቀብሎኛል ማለት ነው። ልክ ሲቀበላችሁ ፔመንት ሜተዱን እንደዚህ ያመጣላችኋል። ቴሌብር ስለሆነ የመረጥኩት የቴሌብር ቁጥሩ ልክ እንደዚህ ያመጣልኝ። ስለዚህ የቴሌብር ቁጥሩን ጽፋችሁ መያዝ ትችላላችሁ፣ ወይም ደግሞ እዚች ጋር ነክታችሁ ኮፒ ማድረግ ትችላላችሁ። የቴሌብር ቁጥሩን ኮፒ ካደረጋችሁ በኋላ ከዚህ ትወጡና ወደ ቴሌብር ገብታችሁ ገንዘቡን ታስገባላችሁ ማለት ነው። የምታስገቡት እዚህ ጋር የምትጽፉት የገንዘብ መጠን እዛ ጋር ያዘዛችሁት የገንዘብ መጠን ነው። ለምሳሌ እኔ
የ850 ብር ቶን ያዘዝኩት ስለዚህ እዚህ ጋር 850 ብር ጽፌ አስገባለሁ ማለት ነው። ልክ እንደዚህ ክፍያውን ከፈጸማችሁ በኋላ እዚህ ጋር ስክሪንሾት ማንሳት ይኖርባችኋል። ስክሪንሾት አነሳላችሁ። በመቀጠል ከዚህ ትወጡና ወደ Telegram ዋሊታችሁ ትገባላችሁ። የቴሌግራም ዋሊታችሁ ላይ ስትገቡ ከስር I made a payment የሚል አማራጭ ታገኛላችሁ። እሱን ተነኩታላችሁ። ልክ እሱን ስትነኩት choose a file የሚል አማራጭ ይመጣላችኋል። ይሄንን ተነኩና ያነሳችሁትን ስክሪንሾት የከፈላችሁበትን ደረሰኝ ታስገባላችሁ። የከፈላችሁበትን ስክሪንሾት ልክ እንደዚህ ካስገባችሁ በኋላ ልክ እንደዚህ አፕሎድድ ሲላችሁ confirm and send የሚለውን ትነካላችሁ። ልክ ደግሞ እንደዚህ ይመጣላችሁ send የሚለውን ትነካላችሁ። ከዛ ቀጥሎ እንደዚህ አይነት ገጽ ይመጣላችኋል። የሸጠላችሁ ሰው ክፍያውን እንደፈጸማችሁ ካረጋገጠ በኋላ የገዛችሁትን ቶን ያስገባላችኋል ማለት ነው። እንደምታዩት payment confirmed አለ። 1.007 ቶን ገብቶልኛል። ይሄንን ደግሞ ከዚህ ኑጣና ወደ ዋሌት ይገብቼ ላሳያችሁ። እንደምታዩት ቀድም የነበረው የገንዘብ መጠን ይሄን ያህል አይደለም። አሁን ወደ ገንዘብ ቀይሩት እዚህ ጋር ገንዘቡ ከፍ ብሏል። እዚህ ጋር እንግባና አንድ ቶኑ መግባቱን እንይ። እንደምታዩት 1.007 ቶን ገብቶልኛል። ስለዚህ ልክ እንደዚህ አርጋችሁ በቀላሉ Telegram ዋሌት ላይ P2P ማርኬት ላይ ቶን በቀላሉ መግዛት ትችላላችሁ ማለት ነው። ያልገባችሁ ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ። ቪዲዮውን ላይክ አርጋችሁ ለፉ።